እግዚአብሔር መልካም ነው በመከራችን መሸሸጊያ ነው እግዚአብሔር መልካም ነው በመከራችን አዳም አባታችን ሞት ነግሶብን ሳለ በእኛ በሁላችን ቃል እንደገባለን ተወልዶ ሊያድነን እግዚአብሔር መልካም ነው በመከራችን መሸሸጊያ ነው እግዚአብሔር መልካም ነው በመከራችን አብርሃም ከካራን ከእናት አባቱ ቤት ከነአን ሲገባ ሲሰደድ በእምነት ከተሰጠው ተስፋ እግዚአብሔር መልካም ነው በመከራችን መሸሸጊያ ነው በችግር በመከራም ጊዜ ጀግን የሚያርግ የነፍሴ ትካዜ የቀደመው ባ ሰላሜ ሲነሳ ሰላሜን ሲነሳ ክርስቶስ ኢየሱስ እግዚአብሔር መልካም ነው በመከራችን
تنا لاجيزي ونجي قلو الفا آتان إبرتوني بمكرا تنا الكادم عملاك بمكرا تنا مفتن مفتن ملك يا نتعل ندورك يا نتعل ندورك بمجر شوك بمجر بكبر اندن دمك بكبر اندن عندون سات شاكر عندون سات ليلاو بيتكب ليلاو بيتكب بهي والزمن بهي والزمن فتنا بياتكا فتنا بياتكا راسهن عوارد راسهن بقالوم تمرا بقالوم تمرا اند فقادوم هيت اند فقا واغا كاملاك زند واغا كاملاك زند بسما يالنا كريستيانوي بزا كريستيا بمكراتنا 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 بفتناتنا بمكراتنا بفتناتنا لجيزونا ونجي كلهم يلفان مريم حزن لبنا حزن لبنا حزن لبنا حزن لبنا حزن لبنا حزن لبنا حزن لبنا
عندك يا لبنا زنين يا لبنا زنين يا لبنا زنين يا لبنا زنين تاكلالك يا لبنا زنين يا لبنا زنين يا لبنا زنين تاكلالك مريم حزن لبنا تاكللي مريم حزن لبنا حزن لبنا حزن لبنا حزن لبنا حزن لبنا تاكللي حزن لبنا حزن لبنا حزن لبنا حزن لبنا تاكللي መዝሙሩ ያምላካችን የሉል እግዚአብሔር ስም የተመሰገነ ይሁን አሜን። እኛም በዘመርነው ዝማሪ 30 60 100 ያማርያ ፍሬ አፍርተን የመንግስት ወራሽ የክብሩ ቀዳሽ ያርገ አሜን። እሺ መቤታችን ድንግል ማርያም አዘናችንን ታቀለለ አሜን። ታከላይ ተገኝታ ሰላምና ፍቅርን ታድለን አሜን። እንዲሁም ደስታና መጣ ማዘን ላይ ደስታና መጣ ጥሩ ነገርን ታሰማን አሜን። እንዲሁም ቀሩን ዘመናችን የተባረከ የተቀደሰ ይሁን ለምዘን በሸላት በመረፈ ያስበን አሜን። ታርፋችሁ አስቡን ያሉት ይታረዱት ይተጠምሉት ደስልኝ ያሉት እንዲሁም ወዳና የተኝቱን ፈጣሪ አምላክ በሸርነቱና በመረፈ ያስብልን አሜን። ይሁን ወልደ ሰማያትን እግዚአብሔር አምላክ ከቅዱሳን ከመላእክት ጎን ያቆምልን አሜን። ያዕቆብና ከይስሐቅ ጎን ያቆምልን አሜን። እንዲሁም ቀሪ ዘመናችን የተባረከ የተቀደሰ ያድርግልን አሜን። ወሰማ ቃልዎት ያሰማልን መንግስተ ሰማያት ያዋርስልን በእድሜ በጸጋ ይጠብቅልን። ይለይብኛል ሚካኤል ይለይብኛል በክንፉ ሸፍኖ በቤቱ አሳድጎኛል